ሀገራዊ ጥሪውን ተከትለው በርካታ ትውልደ ኢትዮጵያውያን ዛሬም ወደ ሀገር ቤታቸው መግባታቸው እንደቀጠለ ነው። ከተለያዩ የዓለም ክፍላት ሲገቡ ያገኘናቸው ትውልደ ኢትዮጵያውያኑ ታዲያ የናፍቋትን ኢትዮጵያ በመርገጣቸው ደስታቸው እጥፍ ሆኗል። ከሺካጎ ነው የመጣሁት። 3 ዓመቴ ነው ለመጨረሻ ጊዜ የመጣሁት። ሁሉ ጊዜ እንደናፈቀን ነው። እዛ ውጭ ብንኖርም ግን ሁልጊዜ ሀሳባችን እዚሁ ነው። የተለየ ስሜት ነው ያለው። ኢትዮጵያዊነት ማለትም ኢትዮጵያ ስትል ደስታ ነው ፊልም የምታደርገው፣ ገብቷል? ደስታ ነው የሚኖር። እዛ ውጭ የሆነ ኢትዮጵያ ብዙ የምታደርጋቸው ሚስ የምታደርጋቸው ነገር ጎረቤት ሚስ ታደርጋለ፣ የሰው ፍቅር ሚስ ታደርጋለ፣ ሰላም የሚል ሰው ሚስ ታደርጋለ፣ የምትዝናናበት ቦታ ሚስ ታደርጋለ፣ ብዙ ነገሮችን ሚስ ታደርጋለ። ያ ነው እንግዲህ ኢትዮጵያዊነት የምለው እኔ እና መቶ በፊት የነበረ እዚህ ነው ያደግነው። ብዙ ነገሮች ብዙ ሰዎች አሉ፣ እነሱን ሚስ ታደርጋለ። ለሀገራቸው የበቁት ትውልዱ በመላው ክፍለ ዓለማት በስደት ላይ ያለ ኢትዮጵያዊ ወደ ሀገሩ ተመልሶ በሀገሩ መስራትና ማደግ እንዳለበት ይናገራሉ። በየስደት በየዓለሙ ያላችሁ ኢትዮጵያውያኖች መጣችሁ ሀገራችሁ ላይ ያው እንስራ፣ አብረን እንለወጥ ነው ምለ Let's invest in Ethiopia economically. ሁላችንም በኢትዮጵያ ኢንቨስት እናድርግ። እዚህ ስትሰራ ከቤተሰብህና ከትልቁ ኢትዮጵያ ባህል ጋር በመሆን ነው። እዚህ የትኛውም አይነት የውጭ ባዕድ ባህሎች አይመርዙም። አንድ በመሆን በጋራ መልማትና ማደግ ብቻ ሳይሆን ሀያላኑን ማሸነፍ እንችላለን። እንዲሁም እዚህ ስንሰራ የራሳችንና ለእህት ወንድሞቻችን እድሎችን በመፍጠር ህይወታቸው ላይ አንድ ነገር መጨመር እንችላለን። እናም በውጭ ክፍለ ዓለማት የምትኖሩ ኢትዮጵያውያን ወደ ሀገራችሁ ኑ ተመለሱ ላለሁ። Can add something to our brother and sister living here. አሁን ሀገራችን ያለችበትን ገጽታ ለማጉላት በጋራ ልንረባረብ ይገባልም የሚሉት ትውልደ ኢትዮጵያውያኑ ኢትዮጵያን ሊከቧት ከሚሹ የሐሰተኛ መረጃዎች ስርጭት በመታደግ ኢትዮጵያውያን ወደ ሀገራቸው መጥተው ጅምር ስራዎችን እንዲመለከቱ፣ ነገን የተሻለች ለመሆን ለምትጥር ሀገራቸውም በጎ ነገርን እንዲያበረክቱ ማድረግም ይገባል ብለውናል። መልካም ገጽታዋን ለማጉላት መልካም ሆኖ መገኘት ያስፈልጋል። ስለ ጦርነት ኖሮ ችግር እየተወራ መልካም ገጽታ መገንባት አይቻልም። ከአሜሪካ ደግሞ የሚመጣ ሰው መዝናና ነው የሚፈልገው፣ እዛ ታስሮ የነበረው እና መልካም ገጽታ ማለት መልካም ሆኖ መጀመሪያ መልካም ከሆነ ሳይወድ በግዱ ሰው መልካም ገጽታ ይገነባል ነው። መጀመሪያ ያለው ግራውንድ ላይ ያለው መሬት ላይ ያለው እውነታ ከታየ በኋላ ሌላው ነገር ይቀላል። ምክንያቱም ግራውንድ ላይ ምንም ነገር ከሌለ ዝም ብሎ ከጋበዝን በኋላ ይብስ ቱሪስቱን ማሸሽ ነው። ያለው ሁኔታ በተግባር ከታየ የሰላሙ ሁኔታ ያለው የህዝቡ ቱሪዝም የሰርቪሱ ፋሲሊቲ ሆስፒታሊቲ ከታየ በኋላ ከዛ በኋላ ለመጋበዝ የመነሳሳት ይኖራል ብዬ አስባለሁ። በመላው ዓለም የምትገኙ ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ ኤርትራውያን እንደዚህም ደግሞ ሌላም ማንኛውም ማህበረሰብ ኢትዮጵያን ገብቶ ቢመለከት በቃ ከነ ድካሙም ከነ ጥንካሬውም ሁሉም የሆነ ድካም ሊኖር ይችላል። ያንን ግን ሸፍነን አገራችን አብረን ብናረግ ደስ ይለኛል። ይህንኑ ሀሳብ የሚጋራውና ከአትላንታ የመጣው ዮናታን ዳምጠውም ሆነ መሰሎቹ በውጭ ሀገር የሚኖር የሁለተኛው ትውልድ ዲያስፖራ ኢትዮጵያውያን ወደ ሀገር ቤታቸው እንዳይመጡ በሐሰተኛ ተራኪዎች የሚለቀቁ መረጃዎችን ማክሸፍ የሁሉም የቤት ስራ ሊሆን ይገባል ባይ ናቸው። አምባሳደር መሆን አለብን። አሁን አንዳንዴ እዛ የተለያዩ ዜግነት ያላቸው አሉ እና ስለ ሀገራቸው በጣም አድምቀው ያወራሉ፣ እርስ በርሳቸው ስለ ሀገራቸው ያወራሉ እና ይህን ነገር ስለ ሀገራችን ብናወራ አንዳንዴ የተለያዩ ነገሮች ሊቀያየሩ ይችላሉ። ነገር ግን ሀገር ሀገር ናት፣ አማራጭም አይኖረንም። ብትዝናናም ገንዘብን ብትይዝም ቤትን ብትሰራ ሁሉም ነገር የሚያምረው በሀገር ነው። አንዳንድ የተጋነነ ሮንግ የሆነ ኖሌጅ አላቸው። ያገኘሁትን ሰው ይሄንን ነገር ለማስተካከል እየሞከርኩ ነበረ። ብዙዎቹን እዚህ ኢቭን አጠገቤ የተከሰተውን ነገር ተጋኖ ነገር እሰማለሁ እዛና እሱን ነገር እያደረኩኝ ነበር። ብዙዎቹን ሀገራችሁን መታችሁ ብያቸዋለሁ። በተቻለ መጠን ልጆችም ካሏቸው ልጆቻቸውን ይዘው ቋንቋቸውን፣ ባህላቸውን ሁሉ ነገር እንዲያዩና እንዲማሩ የተቻለውን ጥረት ማድረግ ነው የማስበው። ወጪው ብዙ ነው፣ ኮሚትመንቱ ስራ አለ፣ ትምህርት አለ፣ ብዙ ነገር አለ። ግን በተቻለ መጠን በየአመቱም ባይሆን ላይክ 3 አመትም 4 አመትም በተቻለ መጠን ሰው እየመጣ እየጎበኘ እንዲያሳልፍና እንዲያስተዋውቅ ጥሬን አቀርባለሁ። አይ ቲንክ ለዳያስፖራ ዋናው ነገር ምንድነው? ልጆችም እዛ ላይ ተወለዱት አጠቃላይ ቤተሰቦችም ኃላፊነት አለባቸው ሼር የማድረግ ቋንቋ የማስተማር እኔንም አጠቃሎ ለልጆቼ ሞር ኢንካሬጅ ማድረግ ሰለብሬት ማድረግ ባለንበት ቦታ መጀመሪያ፣ ከዛ ደግሞ ስፕሬድ ማድረግ ዙሪያችን ላሉ ሰዎች። ምክንያቱም በጣም ጥሩ ብዙ ደስ የሚል ካልቸር አለን ምንኮራበት፣ ግን ሼር ማድረግም መበርታት አለብን።